አድርጎ አብዶ ባላለው የኢትዮጵያ ወንጌላውያን ቤተክርስቲያን ህብረት ፕሬዝዳንት ነኝ። ዛሬ የተደረሰው ስምምነት በመጀመሪያ ደረጃ ይሄ መሆንም አልነበረበት። በመጀመሪያ እርግጥ ካውንስሉ በአዋጅ ከመቋቋሙ በፊትም ካውንስሉ ሊቋቋም ሲባል እኛ ብቻ ሳንሆን ሌሎቹ በኋላ አሁን በኋላነት ውስጥ ያሉትም ወገኖች ጥያቄ ነበረን እና በዛ ጥያቄ ላይ ተወያይተን መጨረሻ ቀኑን አላስተውስም እንጂ ካውንስሉ እንዲቋቋም ሁላችንም ተስማምተን ጊዜያዊ አመራር መረጥ ጊዜያዊ አመራርም ስንመርጥ ተስማምተን ይመረጥ ነው። ሁለት 51 ቦርድ አባላት ያሉት ካውንስል ነው የተቋቋመው። ለአንድ አመት ኃላፊነት ተጣጨው ሰዎች በጊዜያዊነት የተመረጡ ሰዎች አሁን ዝርዝር አስፈልግም አንድ ረት ጉዳዮች እንዲፈጽሙ ነው። አንደኛው አዋጅ እንዲታወጅ እንዲከታተሉ ነው። ሁለተኛ ረቂቅ ደንብ ሰርተው እንዲያቀርቡ ነው። ሶስተኛው ቢሮ እንዲያደራጁ ነው። አራተኛው ያን ጊዜ ያልተፈቱ ጉዳዮች ነበሩ። እነዚህን ጉዳዮች አጥንተው የሚችሉትን እንዲፈቱ ያልቻሉትን ወደ ጉባኤ እንዲመልሱ። አሁን ከዚህ ጊዜያዊ አካል ወደ ቋሚው ለማሸጋገር የሄደበት መንገድና በዛ መልኩ የተገዱ ጉዳዮች ላይ እኛ እንደ ኢትዮጵያ ወንጌላውያን ቤተክርስቲያናት አንዳንድ ጥያቄ ስለነበረን በደብዳቤም በአካልም ቀርበን ይሄ ነገር ወደ ሌላ ነው የሚሄደው አይሆንም ብለን አስረድተናል። አንዳንዴ ተግባብተናል፣ አንዳንዴም በኃይለ ቃልም ተለዋውጠናል። እና መጨረሻ ቀደም እንደተጠቀሰው አንደኛው መጀመሪያ መደበኛ ጉባኤ ሲካሄድ ሂደቱን እኛ ስላልተቀበል ኢትዮጵያ ወንጌላውያን ክርስቲያናት እንደውም አልተሳተፈም ጉባኤው ማለት ነው፣ ተቀባይነት የለውም ብለን እኛ ቀረን። አንዳንዶቹ አራቱ ውስጥ ቆይተውም የሚችሉትን አድርገዋል፣ አልሆነም። ስለዚህ ትንትኑ ሰፍቶ ቆየ። ያው ሁሉም እንግዲህ ያው ኮንፍሊክት ሲኖር ታውቂያለሽ፣ ሁሉም የየራሱን አቅም ይሞክራል እና አቅም ተሞካክረናል። ማን እንግዲህ ታውቋል፣ ግን በዚህ መንገድ እንደማያዋጣ መቼም ሁልጊዜ ኮንፍሊክት መፈታት ያለበት በሰላም ነው። በኮንፍሊክት ማኔጅመንት ዊን ዊን ሲቹዌሽን በሚሉት ነው፣ አንዱ አቶ ሌላው አግኝቶ ሳይሆን ዊን ዊን ከተሸነፍንም ከተጎዳንም እኩል ተጎድተን፣ ግን ለጋራ ጥቅም የሚሆነውን መስመር ተከትለን ወደ ግንቦት 8-9 የተጀመረ ነው ይሄ ነገር እና በአስተዳደራዊ ጉዳይ ይፈታ፣ ወደ ሌላ ነገር ወደ ሌላ ጠርዝ እና ጥግ ከመሄዳችን በፊት ይሄ ጉዳይ ተነጋግረን እንፍታ። እርግጥ ከአንድ በላይ ሽማግሌዎች ነበሩ መካከላችን ላይ። እኛ ሽማግሌዎችንም ተቀበለናል፣ ሀሳባችንን ሰጥተዋል፣ እነሱም አምጥተዋል። አሁን ያሁን የደረስንበት ጉዳይ ሽማግሌዎቹ ካቀረቡት በብዙ አይርቅም እና መጨረሻ ላይ እንግዲህ ምንድነው የሆነው፣ አራት ሰዎች ይህን ችግር እንድንፈታ ዶክተር ጣሶ፣ እኔ፣ እሳቸው የካውንስሉ ፕሬዚደንት ናቸው፣ እኔ የህብረቱ፣ ከእኔ ጋር አንድ ሰው ከኛ ቦርድ፣ ጠቅላይ ጸሐፊው ደግሞ ቄስ ደረጀ፣ አራት ሆነን እንግዲህ እና እንዳውም የመጀመሪያ ቀን አንተ ስብሰባ ምራ ሲሉኝ እኔ ስቄ ነበረ። ማለት ምን ፈልጋችሁ ነው እንዳልናገር ልታደረጉኝ ነው እንዴ ብዬ አይ አይደለም ተባለ፣ ያው ቀጥል። ስለዚህ እዛ ጋር እንደተጠቀሰው አምስት ዋና ዋና ችግሮችን እኛም ያውን ስናገር የነበረውን እነሱ ተቀበሉ ማለት ነው። አምስት ዋና ዋና ችግሮች ለዚህ ኮንፍሊክት ለዚህ ችግር መነሳት ምክንያት የሆኑ አምስት ችግሮችን አይደንቲፋይ አደረግን፣ ወይም ሶሪ እንግሊዝኛ መጠቀም አልነበረብኝም ለየን ማለት ነው። አይ ሰው ሁሉ ይጠቀማል እንግሊዝኛ ረፍተ ነገሩን ሳያስተካክል ብዬ ነው። አምስት ዋና ችግሮች ከለየን በኋላ ለእነዚህ ችግሮችም አምስት መፍትሄዎች ችግሮቹን የሚመጥኑ መፍትሄዎችን አስቀመጥ። ከባዱ ቀን መፍትሄዎቹን ወደ ተግባር ለመለወጥ የተናገርንበት አንድ ቀን አንድ ሁለት ሰዎች በጣም አለቀሱ። ማለት ከባድ ነበር። ያው ታውቃላችሁ፣ ስትደራደሩ በድርድር ህግ ጥግ ትይዛላችሁ። ወደዛ ጥግ ሰውየውን ወደ እናንተ ለመጎተት እንዲመቻችሁ ጥግ ስለምትይዙ እኔ ትንሽ ጥግ ያዝኩ ማለት ነው። ኃጢአቴንም መዛው ልናዘዝ ብዬ ነው እና ከበድ ያለ ጥያቄ ያቀረብኩ። በኋላ ያው ተነጋግረን ወደ መሀል ሁላችንም ወደምንስማማበት ድረስ። ስለዚህ በዝርዝሩ ብዙ ዲቴይሉ አስፈላጊ አይመስለኝም። እንግዲህ ይሄንን ችግር ፈተናል፣ እግዚአብሔር ረድቶን። ከዚህ እኛ የተማርነው ዝም ብሎ ርቆ ከመወራወር ችግርን ደግሞ በሌላ መንገድ ለመፍታት ከመሞከር፣ አይታችሁ እንደሆነ ብዙ ጊዜ
ችግር ወይም መፈልገው መፍትሄ በፍትህም አላገኘም ብሎ የሚያስብ ሰው ሽፍታ ነው የሚሆነው ታቃላችሁ ወይም በሌላ ቋንቋ መሰራን ስለታገል ይላል እሱ ሰላምን ሊያረጋግጥ አይችልም በፍትህም ቢሆን ፍርድ ቤትም ቢሆን ስንት መጓታት ሊኖራል እሱም አይሆንም መነጋገር ሲቻል ለምንድን ነው ወደ ሌላ ሶስተኛ አካል ለምን ኢንቮልቭ እናደርጋለን እኛው ራሳችን እንፍታ የራሳችን ችግር ስለሆነ መጽሐፉን ያዝን ሰዎች ለምን ነው ማንፈታው ይህን ችግር እንችላለን ተባብለን አመን እውነትም እግዚአብሔር ረዳን ከባድ ስሜቶች መላቀስም አንዳንድ ኃይለ ቃል መላወጥም ቢኖር መጨረሻ ላይ የሌላውን ቁስል ሌላው እየተሰማው እየተገነዘበ አንዳንዱን ደግሞ ከልክ በላይ ተወድቻለሁ የሚለው ልክ ላይሆንም ይችላል ሁሉም በልኩ አውቆ ይህን ችግር ፈተናል ከዚህ የእኛ ትልቅ ትምህርት ነው ያገኘ ነው ምናልባት በአገራችን የሰላም ሂደት ውስጥም ጊዜም ቢወስድ ተነጋግሮ ችግር መፍታት በጣም አስፈላጊ ነው የሚል ነው ከዚህ በኋላ እኔ በተደጋግም ስናገር ነበር መኪናው የኋላ ማርሽ የለውም ብያለሁ እኔ ስንነጋገር ስለዚህ አንዳንድ ሰው ወደ ኋላ መንዳት የሚፈልጋል እናንተ ቋጠራችሁትን ከኋላ መፍታት የሚፈልጋል እሱ አይሆንም ስለዚህ ወደፊት በመንሄድበት ጊዜም ልዩነቶች ሊፈጠሩ ይችላሉ ግን ልዩነቶችን እንዳውም ወደፊት የሰላምና የእርቅ ኮሚሽን የሚባልም እንዲኖር ጭምር አሰብነኛ ለራሳችንም ለሌላውም ሊጠቅም ስለሚችል ችግሮችን ተወያይተን ነው መፍታት ያለብን ሰው ከሰው ጋር ሲኖር በቤተሰቡም ቀርቶ በእኛ ሀገር የተባለውን እንሰማቸዋለን እግር ከእግር ጋር ይጋጫል ይባላል እና የኔ እግርና እግር የሚጋጩት እኔ ሁለት ነገር ሲገጥመኝ ነው ወይ ደክሞኝ ሲሄድ ነው ወይ በሀሳብ ተይዤ ሲሄድ ነው ስለዚህ እግርና እግር የሚጋጩት ምላስ ደግሞ ጥርስ ምላስን የሚነክሰው አብሮ ስለሚኖሩ ነው ስለዚህ አብሮ ሲኖሩ ልዩነቶች ይፈጠራሉ እና እሱን መፍታት ያስፈልጋል እንግዲህ ይሄ ከሆነ ለሀገርም ሰላም ለእርቅም ለመስራት አቅም ይኖረናል ምክንያቱም ይሄ ሳይሆን ስለ ሰላም ብንሰብክም እናንተ መጀመሪያ ራሳችሁን አትፈቱም እንደ ይባላል እና ስለዚህ ክርስቶስም እንዳለው መጀመሪያ በአይን ውስጥ ያለው ምሰሶ አውጣና ከዛ ባልንጀራህን ጉድፍት አውጣለ አደረ የተባለው ጉድፍ ለማውጣትም እኮ ባልንጀራ አይኑን አምኖ ለእኔ መስጠት አለበት አለበለዚያ አይኑን ላጠፋ እንደሆነስ ስለዚህ የሚቀድመው አንዱ የሌላውን ችግር ተገንዝቦ ይህን ችግር በጋራ ለመፍታት ይሄንበት መንገድ እኛ የምንለው እግዚአብሔርም ረድቶናል ብዙ ክርስቲያኖችም ወንድሞቻችን ሲጸልዩ ነበር ጥሩ አይደለም የነበረው ሁኔታ የዚህ ችግር መፈታት የኢትዮጵያን ችግር ዋን ሰርዱን ይፈታል 30 ሚሊዮን ወንጌላውያን የኢትዮጵያ ህዝብ አንድ ሶስተኛ ናቸው አንዳንድ ሰው አሁንም እኛ ማይኖሪቲ ምን መስላችሁ ሰዎች አሉ ሳያውቁ ቀርተው ማለት ነው አናሳ አይደለንም አሁን ትልቅ ቁጥር ነው ትልቅ ህዝብ ነው የ30 ሚሊዮን ህዝብ በሰላም መኖር ሰላሙን ለሌላው ሊያጋባ ስለሚችል ቀላል እንደምታ አለው በያላስብም አይ ቲንክ በሙሉ ልባችን ነው ወደዚህ ጉዳይ ውስጥ የምንገባው ስለዚህ የነበሩ አንዳንድ ችግሮች ቀድም እየተጠቀሰው ከወክልና ጋር ከምናን ጋር የተባለው ገብቷቸዋል ምን እንደሆነ ለምሳሌ ኢትዮጵያ ፓርላማ 544 ወንበር አለው እና 544 ውስጥ 20ውን ለአማራ 20 ብቻ ይገባሉ ለኦሮሞ አይገባል በትሉ ሊነሳ የሚችለው መከራታ ያላቸው አይደለ እንደሱ አይነት ነገር ተክልም አይደለም እኔ በራሴ መጠን ነው ልብስ አሁን ድሮ ወገቤ 27 28 ነበር አሁን አይደለም በልኬ ነው እንጂ በማንም ጥብቁ ተሰፍቶልኝ አልኖርም እኔ እንደዛ አይነት ችግሮች ትልቅ ትምህርት አገኝተናል ለሌላውም ሰው ደግሞ የወንጌላውያን የሚባሉ ሰዎች ኢትዮጵያውያን ናቸው መብት አላቸው የካውንስሉ የተቀመጠው አዋጅ ለካውንስሉና ለአባላቱ እስከሆነ ድረስ ሌሎችም ሳይሰጉ ያን መብት እንዲጠቀሙ ደግሞ መፍቀድ የግድ ያስፈልጋል ማለት ነው በሰላም መናገር ግንባታ ላይ ድሮም እንሰራው ነገር ነው አሁን ግን አቅም ተጨማሪ አቅም እናገኛለን ምሳሌ መስጠት እንችላለን እኛም እኮ ችግር ነበረን እኛም ፈተናል በዚህ መንገድ ይፈታል ብለን ማስረዳት የሚያስችለንን አቅም አግኝተናል ማለት ነው ይሄ ቀላል አይደለም የሞራል አቅም ማግኘት ማለት ቀላል አይደለም የበጎ ፈቃድ አገልግሎት የግድ ነው እሱ በጎ ከማድረግ አታክቱ ብሎ መጽሐፍ ቅዱስ ያዛል መልካም መስራት አትድከሙ መልካም ለመስራት በርቱ ስለሚል ስለሚያዝ የእግዚአብሔር ቃል በመቸውንም ቢሆን በግል እንደ አንድ ግለሰብ እንደ አንድ ተቋም እንደ ብዙ ተቋሞች ደግሞ አንድ ላይ እንዳሉበት የበጎ አድራጎት ተግባራትን ከሌላው ጊዜ በተሻለ ለመስራት
من مكاكربتي هنا المعلتنا هون أني موسنو سايون